የኢትዮጵያ የፖለቲካ ይሁን የንግሥና ታሪክ አንዱን አርዶ ራሱን አስብቶ ሆነና ከማዕከላዊው መንግሥት በድንገት ተገፍቶ መቀሌ የመሸገው ቡድን መሸነፉን አምኖ መቀበል አልወደደም አልወደደም ብቻ አይደለም ዳግም ወደ ቀደመ መንበሩ ለመመለስ የማዕከላዊውን መንግስት ተደላድሎ መቀመጥ አልወደደለትም ዕለት ዕለት እያጉረብጠው ያዘ ከዚህ ልፍ ሲልም አብጦ እጡዘቱ ላይ የደረሰውን መካረር እስከ ወዲያኛው በጥሶ ለመገላገል የተሰመረውን ቀይ መስመር አልፎ የመጀመሪያዋን ጥይት ተኮሰ ተኮሰናም የገዛ ወንድሙ እንደማፈሰሰ አሁን አገር ታመመች ለደህንነቷ የማዕዘን ድንጋይ የሆነውን መከላከያዋ አሳፋሪ በሆነ መልኩ ሲነካ እኖ ሳትወድ በግዷ ጦር ልትሰብቅ ተነሳች ተገደደች በዚህ ጊዜ ሀገር እንደ ሀገር የቁርጥ ቀን ልጆቿንና ጀግኖቿን አግዙኝ ስትል ተጣራች በዚህ ወቅት ከተጠሩት የኢትዮጵያ የቁርጥ ቀን ልጆች መካከል ደግሞ አንዱና ዋነኛው ጄኔራል አብባው ታደሰ ነበሩ ሰላም ጤና ይስጥልኝ እየተወደዳችሁ እየሸገር ኢንፎ ቤተሰቦች እንዴት አላችሁ በዛሬው መሰናዷችን ጄኔራል አበባው ታደሰን እየተመለከቱ ያልተሰሙ ስራዎችን ይዘንላችሁን ቀርባለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ሸገር ኢንፎን ላይክ ሼር በማድረግ ቤተሰብ ይሁኑ ሸገር የኢትዮጵያ ህዝብ የሕዝባዊ ወያኔ አርነት ትግራይ ማንነት ካወቁ ብዙ አመታት አስቆጥረዋል ህወት ከየት መጣ አላማውስ ምንድነው የሚሉ ጥያቄዎች የሕዝብ መነጋገሪያ ከሆኑ አመታት አስቆጥረዋል የኢትዮጵያ ህዝብ የኢትዮጵያን ሉዓላዊነት ደሙን አፍሶ አጥንቱን ከስክሶ አንዴት ሉዓላዊት ኢትዮጵያን እውን ያደረገ ህዝብ በቋንቋ በሃይማኖት በዘር ያልተነጣጠለ ያልተከፋፈለ ሕዝባዊ አንድነቱን ተፋቅሮ ተዋዶ በጋብቻ ተዛምዶ ፍቅርና ሰላም ገንብቶ ለስንት ሺህ ዘመናት ከትውልድ ወደ ትውልድ እያሸጋግረ ያመጣ ኩሩ ህዝብ ነው የኢትዮጵያዊ ህዝብ የኢትዮጵያ ህዝብ አረንጓዴ ቢጫ ቀይ ሰንደቅ ዓላማውን ከስንት ሺህ ዓመታት ጀምሮ በሥርዓት ተረክቦ የማንነት መገለጫ አርማው አድርጎ ተንከባክቦ ሲጠብቃት ጠብቆም ከትውልድ ወደ ትውልድ እያሸጋግራ ኑሮ እንሆ ዛሬ አድርሷታል ምንም እንኳን የዋት ቀንደኛ መሪ የነበሩ ሰው ጨርቅ እንደሆነ ሊነግሩን ቢሞክሩም ዛሬም ድረስ ባንዲራችን ከጨርቅም ከቃልም በላይ ከፍ አድርገን የምንመለከታት መገለጫችን ነች የውጭ በአዳን ጠላቶች ኢትዮጵያን በተለይ ደግሞ ነግብፅ ሱዳን ጣሊያን ሊቢያና ወዘተ የመሳሰሉ ሀገሮች በተደጋጋሚ ኢትዮጵያን ለማጥቃትና ለመውረር ያደረጉት ብዙ ሙከራ በሕዝቧ አንድነት አኩሪ ጀግንነት ሊፈጸም ችሏል የመጡበትን ጠላቶች ፊት ለፊት በጦር ሜዳ ተዋግቶ አሸንፎ ወራሪ ገድሎ ቀሪውንም ወደ መጣበት እንዲሸሽ በማድረግ የሚታወቅ የማይበገር ህዝብ ነው ኢትዮጵያ በባዕዳን ጠላቶች አትደፈርም ብሎ ዘብ ቆመው የኢትዮጵያ ህዝብ በታሪክ ማኅደር ውስጥ በጠላት የማትደፈር አገር ስለመሆኗ ዓለም ያወቀው የሞቀው ታሪክም ሰንዶ የያዘው ነገር ነው ታዲያ ህዋት ይሉት ፍጡር ከየት መጣ በቀን አሩር ተጠብሶ በሌሊት ቁር ከ ከሁለት አስርት ዓመታት በላይ ሲጠብቀው የነበረውን ጦር አድብቶ አስልቶ ራት ጋብዞ የፈሪ በትሩን የሚያሳርፍ ቀትረ ቀላል ስብስብ እንዴት ሊፈጠር ቻለ ይሄ ለማንም ግልጽ አይደለም ህዋት ከመጀመሪያው 1969 ዓ መጀመሪያ ጀምሮ ተግሉን እንደጀመረ በቀድሚያ ትኩረት የሰጠው ሰሜን ጎንደርን ነበር ይህንን የሰሜን ጎንደር ለመሬት ለመያዝና የእርሱ ያልሆኑትን ክልሎች ወሮ ወደ ትግራይ ለማጠቃለል በወቅቱ መጠሪያው ተጋድሎ ሀረነት ህዝቢ ትግራይ ተሀት የተሰኘ ፓርቲ አስቀድሞ አዘጋጀ ከዚህ በኋላ የዚህ ድርጅት የህዝብ ግንኙነት አባላት ሰርገው በመግባት ታሪካዊ ቦታዎችን የሚያውቁ በህዝብ ተቀባይነት እያላቸው ተናግረው ህብረተሰቡን የሚያሳምኑና ህዝቡም የሚቀበላቸው በየቦታው የሚኖሩትን የአማራ ታላላቅ ሰዎችን ጥናት በማካሄድ መለየትና ማወቅ ተቀዳሚ ተግባሩ ነበረ ከዚህ በማስቀጠል የታጠቁ ሰዎች ብዛታቸው ምን ያህል እንደሆነና ስለ ማንነታቸው ያላቸውን ስሜት ማጥናት እና ያላቸውን ሀብትና ንብረት የአካባቢው ኗሪ ብዛት ምን ያህል እንደሆነ ጭምር ማጥናት ጀመሩ ይህ የትግራይ መሬት ነው ቢባሉ የሚያስከትሉት ችግር ለማወቅ ለማጥናት በተናጠል ማነጋገር ሌሎችንም ተዛማጅ ጉዳዮችን በመሰለል መንቀሳቀስ ጀመሩ ይህንን የሰሜን ጎንደር ለመሬት በጉልበትና በኃይል ለመውረር በአማራው ላይ ላይ ከባድ ጥቃት መፈጸም የግድ የሚል ነገር መሆኑን አመኑበት ይህንን ለማድረግ ደግሞ የግድ የትግራይ ህዝብ ድጋፍ ማግኘት አለባቸው ሐሳባቸውን ለማሳካትና የትግራይን ህዝብ ድጋፍ ለማግኘት ይረዳቸው ዘንድ በወቅቱ የተህት አመራር የነበሩ ሰዎች ማለትም ዶክተር አረጋይ በርሄ ስባት ነጋ አባይ ፀሐዬ ስዩም መስፍን ግደይ ዝራ ጽዮን በአራቱ የትግራይ ክልል አቅጣጫዎች ተበታት ነው አማራ የትግራይ ህዝብ ጠላት መሆኑን ልፍ ሲልም የትግራይን መሬት ነጥቀው የትግራይን ህዝብ ለችግርና ለመከራ እየዳረጉ ደመኛ ጠላቶችህ ሲሆኑ የነጠቁህን መሬት ማለትም ውልቃይትን ጠገዴን ጠለምትን ቃፍተንና ሁመራ እንዲሁም በሰሜን ወሎ አካባቢ የተነጠቅከውን መሬትን ለማስመለስ የትግራይ ህዝብ የፈጠርከው መሪ ድርጅትህ ታህት ድጋፍህንና እርዳታህን ይፈልጋል እያሉ ህዝብ እየሰበሰቡ ተቆርቋሪ በመምሰል እያለቀሱ የትግራይን ህዝብ አስተሳሰብ ለመቀየር ከፍተኛ እንቅስቃሴ ማድረግ ጀመሩ ነገርየው ይህ ቢሆን ቅሉ ከትግራይ ህዝብ ያገኙት መልስ እጅጉን የሚገርምም የሚያስገርምም ነበር በወቅቱ የትግራይ ህዝብ እንዲህ ሲል ነበር የመለሰላቸው አማራ ጠላታቸው ነው የምትሉን ከእውነት የራቀ ነገር ነው አማራ የትግራይ ህዝብ ጠላት አይደለም ሆኖም አያውቅም በአንድነቱነን ኢትዮጵያን ከብዙ የውጭ ወራሪ ኃይል አድነናል ተከላክለናል በዚህም አማራና ትግሬው ኢትዮጵያዊ ማዕተቡን የማይበጥስ በጋብቻና በባህል የተሳሰረ አንድ ህዝብ ነው ወዲያ በሉ ወዲያ ክሉ እያለ አባረራቸው አማራው የእኛ ወገን ትግሬውም የእኛው ሰው ነው አሉ ገሚሶቹ ልዩነት ጥላቻ ቀራኔ የለንም አንድ ኢትዮጵያዊ ህዝብ ነን ለወደፊቱም ምንም ልዩነት አይኖረንም አብረን እንኖራለን ስለ መሬቱ የምትነግሩንም ነገር ውሸት ነው የትግራይ አልነበረም ያንንም እናውቃለን ስለሆነም የሰሜን ጎንደርና የሰሜን ወሎ የትግራይ መሬት አልነበረም አሁንም አይደለም ከትግራይ የተነጠቀ መሬት የለም የራሳቸው መሬት ነው ሐቃቸውን አንፈልግም የኛ አይደለም አልነበረም ሲል እንድባቸውን ነቀለው የትግራይ ህዝብ በተናገረው እውነተኛ ሀሳብ ቀጠለ ከአቀኛ ሀሳቡ ፍንክች ባለማለቱ የወያኔው አመራር ግራ ተጋባ ህዝቡ ስለምን እንደዚህ ያለ ብለው በገዛ ወገናቸው ውስጥ ራሱ ጸረ ትግራይ ህዝብ የሚል እንቅስቃሴ ጀመሩ የትግራይ ህዝብ ይህንን ተህት የተሰኘ ድርጅት ከየት እንደመጣ ማን እንደፈጠረው የምናውቀው ነገር የለም ሲል እውቅናም አንሰጥም በማለት የማያወላውል መልስ ሰጣቸው በዚህ ጊዜ የትግራይን ህዝብ በተናጠል ለማጥቃት ተነሱ ተነሱናም እና አረጋዊ በርሄ ማለትም እነዚህ የተት መሪዎች በትግራይ ህዝብ ላይ አጸፋዊ ጥቃታቸውን በተቀናጀ መልክ ይሆን ዘንድ አንድ ራሱን የቻለ የፖሊት ቢሮ አቋቋሙ ከዚህ በኋላ በአረጋዊ በርሄ የተመራ ግደይ ዘራ ጽሆን አባይ ፀሐዬ ስብት ነጋ ስዩም መስፍን ሆነው በመሰብሰብ በሶስት ዋና ዋና እቅዶች ላይ ተስማሙ አንደኛ የከተማውንና የገጠሩን ህዝብ ግንኙነት በህዝቡ ሙሉ የጥናት ክትትል እያደረጉ ለግደይ ዘራጽዮን እንዲያቀርብ ማድረግ ሲቀጥል የከተማውን ኗሪ የሚያጠቃ ፈዳያ ወይም ደግሞ አጥፍቶ ጠፊ ቴሮሪስት እንዲቋቋም ስልጠና እንዲያገኝ አደረጉ ክብሬት የሚባል ጉጀሌ ገዳይና ፋኝ ቡድን እንዲቋቋም ተስማሙ ይህ ጉጀሌ አስራ ሰዎች የያዘ ሲሆን ሰባት ታጋዮች አምስት ሚሊሻ ሆኖ ተመሰረተ የሚሊሻ ዋና ተግባር መንገድ መሪ ወይንም ሰዎች ጠቋሚ ሆነ እንዲህ እንዲህ እያለ ተህትም ከተወሰኑ አመታት በኋላ ስሙን ቀይሮ ህዋት ተባልና የበላቸውን የገዛ ወገኖቹን በልቶ እድልም በለስም ቀናውና የኢትዮጵያን መንበረ ሥልጣን ተቆጣጠረ ዋትና የዋት ሰዎች እጅጉን ክፉም ሰይጣናዊም ስለመሆናቸው ከነገረ ጅማሯቸው ጀምሮ በህልውናቸው ላይ ሊመጣ አስቧል ወይም መጥቷል ያሉትን ሰው ድራሹን ከማጥፋት ተመልሰው አያውቁም ብዙ ማስረጃዎች መሆኑ መረጃዎች እንደሚያመላክቱት የገዛ ወገኖቻቸውን ቀን ፍሪዳር ደዋ ብልተው ጠመንጃቸውን መሬት በማኖር እርቅ ይውረድ ብለው እርቅ አውረደናል በማለት ካበቁ በኋላ ሌት ያረዷቸውን ወንድሞቻቸውን ታሪክ ማን ይረሰዋል ወደ ዛሬው ነገረ ጉዳያችን ስንመለስ ህዋት ከየትና እንዴት እንደመጣ የማይታወቀው የአማራን ጥላቻ ስልጣን ላይም ወጥተው ከተደላደሉ በኋላ ሊለቃቸው አልቻለም አማራንም ብቻ አይደለም እነርሱ የማይጠሉት ብሔርና የሌላ ብሔር ተወላጅ የለም አማራው ላይ ይበረታሉ እንጂ ኢትዮጵያ ውስጥ የስልጣን ዘመናቸውን ለማራዘም ካደረጉት ብዙ ተንኮሎች ውስጥ እጅግ በጥቂቱ የሚጠቀሰው በጦር ውስጥ ያሉትን ከፍተኛ መራሮች አንድ በአንድ እያሉ ማስወገድና ሙሉ በሙሉ በራሳቸው ሰው መተካት አንዱ ነበር በዚህም ስምንት በመቶ የሚሆነውን የመከላከያ ሰራዊት ከፍተኛ የአዛዥነት ቦታዎችን ከተቆጣጠሩ የህዋት ጄኔራሎች ባልተናነሰ በከፍተኛ የስልጣን ቦታ ላይ ለነበሩት ጥቂት ብቸኛ የአማራ ተወላጆች መካከል አንዱ የሆኑት ጄኔራል አበባው ታደሰ አንድ ወቅት ላይ በጄኔራል ሳሙራይን ትእዛዝ እዛዝ ከኃላፊነታቸው ዝቅ ብለው እንዲሰሩ ከተወሰነባቸው በኋላ በመጨረሻ ከመከላከያ ሰራዊት ሙሉ በሙሉ ሊሰናበቱ ቻሉ ይህ ለምን ሆነ ብለን ብንጠይቅ ጄኔራሉ አማራ መሆናቸው ላይ ከጄኔራል ሞላ ሀይለማርያም ና ከጄኔራል ሰአረ መኮንን ጋር በመነጋገር ጄኔራል ሳሙራ የኑስ በመከላከያ ውስጥ የሚታየውን ሙስና አልተቆጣጠረም በሚል ሊገመግሟቸው ማሰባቸው ተደርሶበት ኑሮ ይህም ሪፖርት ቀርቦባቸው ከኃላፊነት ዝቅ እንዲሉ መደረጉን ኢሳት ኢሳት አንድ ወቅት ላይ የመተካካቱ ተውኔት በመከላከያ ሰራዊት ውስጥ በሚል ርዕስ ባቀረበው የምርመራ ዘገባ ገልጾ ነበር ይህንን ሁላችንም እናስታውሳለን በጊዜው እንደተዘገበው ጄኔራል ሳሙራይኑስን የሚተካው ኢታ ማዦር ሹም ከዋት እጅ እንዳይወጣ ለማድረግ ተፎካካሪ ሆነው ይቀርባሉ ተብለው የተገመቱትን ጄኔራል አበባውን ጠልፎ ለመጣል ሁለቱ ጄኔራሎች የቤት ሥራውን ወስደው ሲሰሩ ቆይተዋል ጀኔራል አበባው ግሳጼ ደርሶባቸው ከኃላፊነት እንዲነሱ ሲደረግ የዋቶቹ ጄኔራል ሳዕረ መኮንንና ጄኔራል ሞላ ኃይለማርያም ወደ አዲስ አበባ ተጠርተው ከፍተኛ ስልጣን ተሰጣቸው በአንጻሩ ጀኔራል አበባው ከኃላፊነታቸው ተቀንሰው ከስራ እስከ መሰናበት ደረሱ ከዚህ በኋላም ዘጠኝ ወራት ከዚህ ለዘጠኝ ወራት ሲንከራትቱ ቆይተው ንብረቶቻቸውን በመሸጥ ውጭ የሚወጡበትን አጋጣሚ ሲፈልጉ ሲያስፈልጉ ከርመዋል ጀኔራል አበባው በባህር ዳር ከተማ የሚገኘውን አልዋቅ ሆቴልና ሌሎች ድርጅቶቻቸውን ለሼህ መሐመድ አሊ አላሙዲ ከሸጡ በኋላ ከሀገር ለመውጣት ቢያስቡ መከልከላቸውንና የቁም እስረኛ መሆናቸው በወቅቱ አንዳንድ ምንጮች ገልጸው ነበር የጀነራል አበባው የቁም እስረኛ መሆን በባዕዴንና በውሃት የመከላከያ ሰራዊት አባላት መካከል ያለውን ሽኩቻ ሊያባብሰው ይችላል የሚሉ ስጋቶች በወቅቱ ተፈጥረው ነበር በዚህ ሳቢያ በአማራ ተወላጅ የመከላከያ አባላት መካከል አንዳንድ ምልክቶች መታየታቸውን ተከትሎ በመካከለኛ ደረጃ ላይ በሚገኙ የአማራ ተወላጅ መኮንኖች ላይ ጥበቃና ክትትሉ እንዲጨምር ተደርጎ ነበር የባዕዴን አባል የሆኑ መኮንኖች በሰራዊቱ ውስጥ የሚታየውን የዋት ፍጹም የበላይነት በተደጋጋሚ ጊዜ ሲቃወሙ መክረማቸው ይታወቃል ከመከላከያ የጦር አዛዥነታቸው በጀኔራል ሳሙራይኑስ እንዲነሱ የተደረጉት ጀኔራል አበባው ከሀገር እንዳያወጡ የተደረገበት ምክንያት ግልጽ እንዳልሆነ ምንጮች አያይዘው ገልጸው ነበር ያኔ በወቅቱ በወቅቱ መከላከያ ሰራዊቱ ውስጥ የተለያዩ ጥያቄዎች እንዳሉ መግለጽ ሌታ ማጆር ሹም ለነበሩት ለጀኔራል ሳሙራ ደፍረው ከረር ያለ ሪፖርት ያቀረቡት ጀኔራል ሳረ ጀኔራል ሞላና ጀኔራል አበባው ብቻ ነበሩ ታዲያ ከኢታ ማጆር ሹሙ የተሰጣቸው መልስ የትምክተኞች ጥያቄ ነው ችግር የለም የሚሉና ጥያቄዎቹን የሚያጥላሉ አንዳንድ ያልተገቡ ነገሮች ነበሩ ከላይ እንደተጠቀሰው ከዚህ በኋላ ሶስቱ ጄኔራሎች በሳሙራ ምላሽ በመበሳጨት ኢታማዦር ሹሙን ሥልጣናቸውን ለማስነሳት በሚስጥር ቢመክሩም መረጃው ባልታወቀ መንገድ አፈት ልኮ ኑሮ ጄኔራል ሳሙራ ዘንድ በመድረሱ ጄኔራል ሳዕረ ከሰሜን እዝ አዛዥነታቸው ጄኔራል ሞላ ካይራይል እንዲሁም ደግሞ ጄኔራል አበባው ከያዙት ሥልጣን በሳሙራ የኑስ ቀጭን ትእዛዝ በአስቸኳይ እንዲነሱ ተደረገ መደረግም ብቻ ሳይሆን በተለይ ጀኔራል አበባው ይህ ከሆነ ከሁለት ወር በፊት ከመከላከያ እንዲባረሩም ተደርጎ ነበረ በጀኔራል ሳረ ቦታ ጀኔራል ገብራት አየለ ሲተኩ በጀኔራል ሞላ ቦታ ደግሞ የአጋዚ ክፍለ ጦር ሰራዊት አዛዥ የሆኑት ጀኔራል አደም መሐመድ መተካታቸው ይታወቃል በወቅቱ ሁለቱ ጀኔራሎች ዝቅ ባለ ደረጃ ተራ የመምሪያ ኃላፊ ተደርገው መሾማቸውን ብዙዎችን አስገርሞ ነበር ሌላው አስገራሚ ነገር ጀነራል የመሾምና የመሻር ስልጣን የጠቅላይ ሚኒስትሩ እንደሆነ ህገ መንግስቱ ቢደነግግም ነገር ግን የተጠቀሱት ጀነራሎች የተነሱት በጀነራል ሳሙራ ትእዛዝ የተተኩትም በሳቸው ውሳኔ መሆኑ ነበረ ከዚህ በኋላ ጠቅላይ ሚኒስትር ኃይለማርያም ደሳሌኝ ከወራቶች በኋላ እንዲያውቁት ተደርጎ ለተሾሙት ጀነራሎች የማዕረግ እድገት እንዲሰጡ ተደርጓል ህዋት እንደለመደችው ጀነራሎቹ ማለትም ጀኔራል አበባውና ጀነራል ረ በሙስና ከተዘፈቁ የጦር አዛዦች መካከል ዋነኞቹ እንደሆኑ አድርገው አስነገሩ ምንም እንኳን ህዋት መራሹ መንግስት እነዚህን ሁለት ጄኔራሎች ስማቸውን በሙስና ለማጉደፍ ቢሞክርም የለውጡ መሪ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ህዋትን ላለፉት ብዙ አመታት በአደባባይ እንደሚያገለግል እየተናገረ መከላከያውን በኢታማዦር ስልጣንነት ለረጅም አመታት ሲመራ የነበረውን ሳሙራ የኑስን በክብር ሸኘው ሳሙራን በመተካት በለውጡ ማግስት በኢታማዦር ሹምነት የተሾሙት ሳረ መኮንን አሁንም ገና ከጀምሩ በርካታ ስም ሲሰጣቸው ቆየ መደመራቸውና ለውጡን ለማስቀጠል በመወሰን ኢትዮጵያዊነታቸውን በጋድ እያስመሰከሩ መከላከያውን መምራት የጀመሩት ሳረ በተደጋጋሚ ከሃዲ በመባል ፕሮፖጋንዳ ሲነዛባቸውና በትላልቆቹ የዋት ባለሥልጣናት ሳይቀር የትግራይ ጠላት ተደርገው ሲፈረጁ ቆይተዋል ከዚህ ጋር ተያይዞ የትግራይ ተቆርቋሪነን በሚሉ ሰዎች የሳረ መኮንን ፎቶ በየቦታው ተዘግዝቆ እንዲሰቀል ሲደረግ ተስተውሏል ይህ ከሆነ ከስንት ጊዜ በኋላ በባህርዳርና በአዲስ አበባ በተከሰተው ትላላቅ ጄኔራሎችንና ከፍተኛ የመንግስት ባለስልጣናት ላይ በተደረገ ግድያ ህይወታቸው አለፈ ጄኔራል ሳረ በሚያስገርም መገጣጠም የጄኔራል ሳረ ልጅ ማሾ ሳረ በአስክሬን ሽኝት ስነስርአቱ ላይ የአባቱን አስክሬን እያየ ምንም ጽሁፍ ሳይዝ ራሱን መቆጣጠር አቅቶት አንገቱን እየደፋ ጠርሱን ነክሶ ስለ አባቱ የተናገረው ነገር እጅግ ጥቂት ነገር ግን ትልቅ መልእክት እያዘለ ነገር ነበር እንዲህ አለ አባቴ በአንድነት በመቻቻል አብሮ በመስራት የሚያምን ፍጹም ኢትዮጵያዊ ሰው ነበር ጄኔራል ሳረ ስለ ሞተ ሀገር ይፈርሳል ማለት አይደለም እኛ ተባብረን ከቆመን ኢትዮጵያን አንድ እናደርጋታለን በማለት ነበር የአባቱን ኢትዮጵያዊነትና የአንድነት ወዳጅነት በመጥቀስ ንግግሩን ያበቃው በመቀጠል ንግግር ያደረጉትና ቦምቡን ያፈነዱት ሌትራል ጄኔራል አበባው ታደሰ ሲሆኑ እርሳቸውም እዚህ ላይ አንድ ነገር ልንገራችሁ በማለት ነበር ሳግ እየተናነቃቸው ጓዳቸው የነገሯቸውን ይፋ ያደረጉት አብባው ቀጠሉ እንዲህ አሉ እዚህ ላይ አንድ ነገር ልንገራችሁ ከፈለገ ፈንዳ ይሄ ለውጥ ከመጣ በኋላ ሳረ እንደ ካዲ ተቆጠረ በጥቂት ቡድኖች ኢትዮጵያዊነቱን አሳልፎ እንዲሰጥ ከፍተኛ ተጽዕኖ ደረሰበት ተጎተጎተ አበባው እኔን እኮ እንደዚህ እያሉኝ ነው ቤተሰቤ ይበተናል እንጂ ኢትዮጵያዊነቴን አሳልፍ ያልሰጥም ማንም የምጣ ማን የኔ መሪ እሱ ነው አክብሬ እስክሞት ሞት ድረስ በኢትዮጵያዊነቴ ሳልደራደር እሰራለው አሌም በማለት ጀኔራል አበባው ታደሰ ንግግራቸውን ከጀኔራል ሳረ ልጅ ንግግር ጋር የሚጣመር ነገር አያይዘው ተናገሩ ታዲያ ይህ ንግግራቸው ሌላ ከማያወጡበት ጥርስ ውስጥ አስገብቶ ያስነክሳቸዋል በሚል እየሰጉ ብዙዎች ነበሩ ኢትዮጵያ ፖለቲካም ይሁን የንግሥና ታሪክ አንዱን አርዶ ራስ አስብቶ ሆነና ከማዕከላዊው መንግሥት በድንገት ተገፍቶ መቀሌ መሸገው ቡድን መሸነፉን አምኖ መቀበል አልፈለግም አልፈለገም ብቻ አይደለም አልወደደም ዳግም ወደ ቀደመ መንበሩ ለመመለስ የማዕከላዊውን መንግሥት ተደላድሎ መቀመጥ ያጎረብጠው ያዘ ከዚህ ልፍ ሲልም አብጦ ጡዘቱ ላይ የደረሰውን መካረር እስከ በጥሶ ለመገላገል የተሰመረውን ቀይ መስመር አልፎ የመጀመሪያውን ጥይት ተኮሰ ተኮሰናም የገዛ ወንድሙን ደም አፈሰሰ አሁን ሀገር ታመመች ለደህንነቷ የማዕዘን ድንጋይ የሆነው መከላከያዋ አሳፋሪ በሆነ መልኩ ሲነካ እንሆ ሳትወድ በግዷ ጦር ልትሰብቅ ተነሳች በዚህ ጊዜ ሀገር እንደ ሀገር የቁርጥ ቀን ልጆቿንና ጀግኖቿን ኑልኝ እገዙኝ ስትል ተጠራጭ ጊዜ መቼም እጅጉን ሀያል ሁኖ ኑሮ ትናንት በለስ በቀናቸው የጊዜው ሰው ሲሰደዱ በመሰደዳቸውም ሳቢያ ሀገር ለቅቄ ሉጣ ሲሉ እንዳይወጡም የቁም እስረኛ የሆኑ ከክብራቸውም ከማረጋቸውም ዝቅ ብለው ጊዜ የሚወልደውን በነፃነት የመውጣት የመግባት ቀናቸውን ሲጠብቁ እነሆ በፍጹም ያልታሰበ ነገር ሆነና ሀገራቸውን ካሁናዊ ሁኔታ ይታደጓት ዘንድ የዋት ልዩ ኃይል የአገር መከላከያ ጦር ላይ ያልተገባ ድርጊት በመፈጸም ጦርነት በከፈተ በት ማግስት በጠቅላይ ሚኒስትሩ አማካኝነት በቀጥታ የቴሌቪዥን ስርጭት ለግዳጅ ተጠሩ ጀኔራል አበባው ታደሰ ይህንን ጥሪ ሲሰሙ መና ከሰማይ የወረደላቸው ያህል ደግሞ ላገሬ ለሚዬ ኢትዮጵያ እንኳንና አስተጠርቼ ቀርቶ ሳልጠራም ሄጄ በተሰዋው በማለት በደስታና በንባ ነበር ጥሪውን የተቀበሉት እንደውም አንዳንድ ሰዎች እንደሚሉት ከሆነ ጄኔራሉ በድል ካልተመለስኩ ኃላፊነቴን አልቀበልም እስከ ማለት እንደ ደረሱም ሰምተናል ውድ የሸገር ኢንፎ ተከታታዮች አብራችሁን ስለ ከልብ አድርገን እናመሰግናለን ሸገር